እሺ በመጀመሪያ እንኳን ደስ አለ አና ብሮ ደስ አለ እሺ እንግዲህ ዛሬ በጣም ደስ በሚል ሁኔታ ተገናኘነው ደስ የሚል ቀን ነው እንግዲህ እስቲ ስለ ድርጅቱ ስለ አነሳሱ ምን ያህል ልጆች እንዳሉት ቅድሞች ትያሉና ስለ ድርጅቱ ደግሞ እንዴት ያደረሰው ድርጅቱ እንግዲህ እሺ እኔ ስሜ ሳሬላ የሚባላል ሳሬላ የሚባላል የተስፋ አዲስ ፓረንት ቻይልድ ካንሰር ኦርጋናይዜሽን ስራ አስኪያጅ ነው። ድርጅቱ እንግዲህ የተመሰረተው በ2005 ነው የኢትዮጵያን አቆጣጠር የተመሰረተው ጥቁር አንበሳ ላይ ነው። ወላጆች ልጆቻቸውን ያዳኑ ፕሮፌሽናሎች ሐኪሞችና ነርሶች አንድ ላይ ሆነው ለአዝለም ፕሮጀክት የሚባል ሲመጣ ዛበዋቅን ሕክምና ሲያስጀምር ይሄ ድጋፍ ያስፈልጋል፣ የስነ ልቦና እና ማህበራዊ ድጋፍ ያስፈልጋል። ምክንያቱም ካንሰር ረጅም ጊዜ ስለሚወስድ ወላጆቹን የሚደግፍ ያስፈልጋል ተብሎ ነው የተመሰረተው። ከተመሰረተ ጀምሮ እንግዲህ መጀመሪያ ያው ሪሶርስ ስለሌለ በቡና ጠጡ ፕሮግራም ነው የጀመርነው። ጥቁር አንበሳ ላይ እያወያየን ወላጆች የመከሩ የተጀመረው ቀስ እያሉ ማደሪያ ታክሎች የተሰጠ እዛ ላይ የጀመርነው አሁን 5 ሆስፒታል ላይ በ3 ክልሎች ማለት ነው። አዲስ አበባ ጀምሮ 4 ይሆናል። ጅማ፣ ጎንደር፣ መቀሌ እና አዲስ አበባ ላይ ቅዱስ ጳውሎስ እና አንበሳ እና የክልሎች ሆስፒታል ጋር እየሰራ እንገኛለን። ጠቅላላ ያለው ልጅ አሁን ባለንበት ጊዜ ከ700 ይደርሳል እና ይህን ድጋፍ እየሰጠን ማደሪያ፣ ትራንስፖርት፣ ሕክምና ጋር የተያያዘ መድኃኒት፣ ምግብ እያደገፍን እንገኛለን ማለት ነው። እና የዛሬው ቀን ደግሞ ያው ትልቁ ችግራችን ከዚህ ከማደሪያው ጥቁር አንበሳ ከጥቁር አንበሳ ወደ ሌላ ጳውሎስ የሚወስድ መኪና ተከራይተን በቀን እስከ 2000 እና ከዛ በላይ እያወጣን አሁን ግን ይሄ መኪና ያንን ችግራችን ይቀርፍልናል ማለት ነው። እና ልጆች በሚታመሙበት ጊዜ ድንገተኛ እንትን ሲል ራይድ እንደዚህ ታክሲ እየተጠቀሙ ነበር የሚሄዱት። አሁን ያ ችግር እንቀለዋለን እና ሲስተር ቡድን ማመስገን እወዳለሁ። የአሜሪካ ኢትዮጵያውያን ናቸው ይህን ድጋፍ ያደረጉት። ስለዚህ በዚህ ነው የተገናኘ ነው ማለት ነው። ድርጅቱ ከተቋቋመ ጀምሮ ለምን ያህል ህጻናት ድጋፍ ህክምና ማድረግ ተችሏል? ከ2000 በላይ ህጻናቶች ድጋፍ አድርገናል። ወላጆቻቸው ማለት ነው። ሁለቱንም ነው የምንቀበለው። ከተወለደ ህጻን ጀምሮ እስከ 16 ዓመት ነው የሚመጣው። ያ ማለት አስተማሪ ወላጅ ያስፈልገዋል። ለዚህ አንድ ወላጅ ወደዚህ ይመጣል። እነሱ ነው ህጻናቶች እንዴት ነው የምታገኛቸው? ህጻናቶቹ የምናገኛቸው ከሆስፒታሎቹ ጋር ስምምነት አለን። ከካንሰር ዋርዶቹ ጋር ካንሰር መሆኑ ሲታወቅ ስለሚያስፈልግ ድጋፍ እነሱ ወደዚህ ልካሉ። እኛም እዛ ላይ ሳይኮሎጂስቶች አሉ፣ ሆስፒታሉ ላይ ተቀምጠው ምንትን የሚሉ ድጋፍ የሚሰጡ እነሱን አይደንቲፋይ አድርገው ያስፈልጋቸዋሉ ድጋፍ ስትል ያሳክማሉ ወይ የሚለው ከሐኪሞቹ ጋር ጣፍ ወደዚህ ለካሉ ያው የተከራየ ነው ባሳለፈ እሱ ጋር ፎርማ አድርገው በዛ መስ ይላካሉ። እዛ ጀምሮ ሂደታቸው ነው ማለት ነው። ካገገሙ በኋላስ? ካገገሙ በኋላ 1 ወር፣ 3 ወር፣ 6 ወር፣ አመት ቀጠሮ ይሰጣቸዋል። ያኔ ሀገራቸው ሄደው ሲመለሱ ግን እዚህ ነው የሚያርፉት። ለምን አዲስ አበባ እየታርፋለሁ ምን ሆናለሁ የሚለውን ስጋት እንዳይኖር፣ ምክንያቱም ክትትሉም አስፈላጊ ነው። የሆነ ችግሮች ከተፈጠሩ ወደ ህክምና እንዲገቡ ስለሚያስፈልግ ይሄ ቤት ለእነሱ ክፍት ነው ማለት ነው። የህፃናት ካንሰር እና የአዋቂዎቹ ካንሰር እንዴት ታዩታላችሁ? እና እዚህ ነው የሚኖሩት ህጻናቶች? የህፃናት ካንሰር በባህሪው የመዳን እድሉ በጣም ከፍተኛ ነው። በተለይ ጥሩ ስቴጅ ከመጡ አንዳንዴ ትንሽ ዘግየት ብለው ቢመጡም የመዳን እድሉ ከፍተኛ ነው። ያው የአዋቂዎችም ላይ ይድናል ካንሰር፣ ግን ለህፃናት ሲታይ ትንሽ ይለያል። የህፃናት ካንሰር ምንድነው? ሲወለዱ ይዘዋት ይወለዱ ይዘረመናለ ወደ ካንሰር የሚለወጥ አንዳንድ ሁኔታዎች ሲፈጠሩ ሚሄድም። የትልቅ ሰው ግን በኑሮ ዘይቤው የተለያየውን የሲጋራ ጋር ሲጋራ ማጨስ፣ ሳምባ፣ አልኮል፣ ጉበት እንዲህ አይነት ነገሮች አሉ። የህፃናቱ ግን ይከሰታል። ትልቁ ነገር ይታከማል፣ ይሆናል። መረጃው ካለ ምናልባት በኢትዮጵያ ውስጥ ምን ያህል ህጻናት በደም ካንሰር ይጠቃሉ? ደም ብቻ ሳይሆን ሁሉም አይነት ካንሰር ነው ኢትዮጵያ ውስጥ። ከመቶ በላይ ካንሰር፣ ከመቶ አይነት በላይ ካንሰር ነው። በጣም ብዛት እንዳለ ነው መረጃ ይሆን ይችላል። ግን
አሁን የታወቁት በጣም የሚያስደምሉ አንዱ ደም ነው። የኩላሊት፣ የአይን እና የተለያዩ ደግሞ አካላት አንሳቶች አሉ እና የሚገመተው ከ10,000 እስከ 12,000 ዓመት ሊያዝ ይችላሉ። ግን ያ ሁሉ አይመጣም ሆስፒታል ላይ 15% ነው ሆስፒታል የሚደርሰው ማለት ነው። እሺ፣ እዚህ ቦታ ላይ የምንተሰራባቸው በቀን ለአንድ ልጅ ወይ ለአንድ እናት ምን ያህል የምግብ ለምሳሌ ቁርስ የምታወጡት ነገር ይኖራል እና በቀን ለአንድ እናት ለምሳሌ ምን ያህል ይወጣል? ወይ በቀን ለአንድ ልጅ ምን ያህል ወጪኛ ሲቪ የሚቀበለው አንሳ ልጅ 50 ወላጅ እናትም አባትም ይሆናል። እና ያው ቁርስ ምሳ እራት አለን ወላጆች፣ ለልጆች ደግሞ ኢንቪትሪን በመሀል ስናክ አለ መክሰስ ይሰጣቸዋል። እና እንደዛ ስለሆነ እኛ አሁን እስከ 30-40 ሺ ብር ሊወጣ ይችላል። ይ በቀን እንደዛ ሊወጣ ይችላል። ግን አብዛኛው በውስጥ እንደዚሁን ዘይት፣ ስንዴ ምናምን ስለሚመጣ እሱም ያግዘናል እና ብሩን ትንሽ ቀነስ ያደርግልናል። ያው እስካሁን እንግዲህ ችለን የመገብን ተርፏቸው እንደ ቤታቸው ሆኖ ነው ያሉት። ድርጅት ማለት ለማቋቋም ምንድን ነው መነሻቸው? መነሻ የሆነው ወላጆች ናቸው። ልጆቻቸውን አሳክመው የዳኑ ወላጆች እዚህ መሀል አንዱ አካባቢ ያለች እነሱ ናቸው ተሰባስበው። ምን ያክል ናቸው? ያኔ 3 ወላጆች ነበሩ። 2 የሕክምና ባለሙያዎች ናቸው። አንዱ ደግሞ እነሱ ከጨረር ሕክምና ጋር ስለተያዘ እንደው ከዚህ በፊትም ይነሳ ነበር። ጨረር ሕክምና አገልግሎቱ ተደራሽነቱ በጣም ከፍተኛ ችግር እንደሆነ እና ሕጻናት እንደመሆናቸው መጠን ማስቀደሙ ላይ እንደው ያስቀድሙልናል። እኛ እንግዲህ ትልቁ ስራችንን እዛ ሆስፒታል ውስጥ አንድ ላይ ገብተን ችግራቸውን እያየንም እኛም እየተወያየን እሱን የመፍታት ነገር ነው። ምክንያቱም የሕጻናት ጨረር ሲሰጥ ለማዳን ነው ይድናሉ። ስለዚህ ያንን ግን እንዳይዘገይ ኬሞ እንደጨረሱ ወዲያ ብቻ ነገር ነው። ግን ያው ችግሮች አሉ። ችግሩ እንግዲህ አንዱ ማስክ ችግር አለ፣ ቫክሎት የሚባል አለ። አንድ ሁለት ነው ሶስት የሚኖራቸዋል እና አንድ ልጅ ከገባ አንድ ወር ቆይቶ ነው ያ የሚለቀው እና እነሱ አይነት ችግሮች አሉ። አሁን እየተወያየን ነው ለመፍታት ነው እያሰብን ነው። አንዳንዴ ይበላሻል፣ ግን ለልጆቹ እኛ የምንለው ቅድሚያ ይሰጣሉ። እዛም ደግሞ ሴዴሽን የሚገኝ ችግር ነበረ እና እሱን አሳድሰን ሞኒተሮች ገዝተን ምናምን እንደዚህ ድጋፍ እናደርጋለን። እየጠየቅን የተለያየ ሰዎችን ድጋፍ እናደርጋለን። አብረን ነው የምንሰራው እንጂ እንደዚህ የተለያየ ድርጅት አይደለም። አንድ ጥቁር አንበሳ ተስፋ ፊት የምትጠይቃቸው ዋርድ ላይ አንድ ላይ ነው የምንሰራው እንጂ ሰዎችን ይሞሉልናል። ስለዚህ ለእኛም ደግሞ ልጆች እዛ ጥሩ ፋሲሊቲ ሲኖር ሕክምናውም ቶሎ ብሎ በቀጣይ ስንዶ ከመጨመር አንጻር ምን ተያዛል? እኛ እንግዲህ ቁጥር የመጨመሩ ነገር ያው ከሆስፒታሉ የሚደርሰው ልጅ ነው እና እስካሁን ከዚህ በላይ እናንተ ግን የሚሰጣቸው የመቀበል አቅሙ አላቸው ይኖራል። መመለስ አንፈልግም። ልጆች መዳን እየቻሉ መመለስ አንፈልግም። ለዚህም ነው ጅማ፣ ጎንደርም፣ መቀሌም እንደዚህ ከፍተን ብያለሁ። አሁን ደግሞ 8 ቦታ ሳተላይት ክሊኒክ መከፈት እቅድ አለ እና ወንጂ ነቀምት ላይ የተጀመረ ነገር አለ እና እነዚህ ቦታዎች ደግሞ ሲከፈቱ ይህንኑ ድጋፍ የመቀጠል አላማ አለ። የተስፋ አዲስ የገቢ ምንጭ ሳይሆን ያው እኛ ብዙ ጊዜ የተለያዩ ድርጅቶችን ይሄድን እንጠይቃለን። እስካሁን እንዲህ ያለን የለን። ያው በአቅማቸው ይሰጡናል። እኛም ደግሞ በአግባቡ ወደ አካባቢዎች እንሄድ እናደርጋለን። ትልቁ ግን ለአዝላም ፕሮጀክት የሚባለው መጀመሪያ ሕክምናውን ኢትዮጵያ ውስጥ ያስጀመረው ያ ድርጅት ነው። አሜሪካ ያለ በኢትዮጵያዊ ልጅ ምክንያት የተመሰረተ ድርጅት ነው። እስካሁን አብረናሉ እና እነሱ እያገዙ ነው። ሌሎቹም እዛ ጋር የተለጠፋሉ እነሱ በሙሉ እያገዙ ነው። ምን ያህል ክፍሎች አሉ? እንግዲህ ከዚህም አለ ታችም አለ።
ልጆች አሉት ወንዶቹ ናቸው አባቶች ናቸው ማለት ነው ላይ ደግሞ እናቶች እና ልጆች ነው እዚህ ነው እንደማራት ተፈላለ ግን ሳፊ ነው ድሮ ቤት ስለሆነ ሳፊ ነው ሳፊም እንደዚህ ተፈላለ ተፈላለ ማማሬ ቦታ አለ ሄዳችሁ ታንታላችሁ እና ማማሬ ቦታ አለ ስራ ወላጆች ይሰራሉ ተሸጡ ገበያቸው ለነሱ ነው የሚሆነው ምክንያቱም የሆነ ሀገራቸው ሲመለሱ ሆስፒታል ሲሄዱ ገቢ እንዲያገኙ ለነሱ እንዳይተሳጩ ለጤና ስለሆነ ያለ በቂ ነው አሁን ላለን ስራ በቂ ነው ግን ወደፊት እንዳለው ሰው ግንዛቤ ጨምሮ ልጆቹ ሲያሳክ ሰፋ ያለ ቦታ እና ሰፋ ያለ ዛሬም ደግሞ ሲስተር ቡድን እንደዚህ ስላዘጋጁልን በጣም አመስግን ፈልጋለሁ። እኛም አመስግናለሁ። ዛሬ ሳይቶ ነበረ እና እነት ያረጉታል አያረጉትም የሚለው ነገር ነበር ግን አሁን ያንን እውነትም ቃል በገቡት መሰረት ተሰባስበው ፈንድሬዝ አድርገው የአሜሪካ ኑሮ ከባድ ነው ግን ያንን ተቋቁሞ ይህን መኪና ለማስረከብ ዛሬ እንግዲህ መጥተው ተወካያቸው መጥተው እያስረክቡን ነው። በዚህ ረገድ የተባበሩን የመንግስት መስሪያ ቤቶች አሉ። ከቀረጥ ነፃ ነው የገባው። ከአዲስ አበባ ፋይናንስ ቢሮ ጀምሮ የማህበረሰቡ የገንዘብ ሚኒስቴር ሁሉ ተለያዩ ተባብረው በአጭር ጊዜ ውስጥ ነው ፕሮሰሱን ጨርሶ እኛ እጅ እንዲገባ ያደረጉት። እነሱን ማመስገን እፈልጋለሁ። በተረፈ ሁላችሁም የእኛን ድርጅት የደገፋችሁ ልጆቻችንን አብራችሁ ያገዛችሁ ታክመው እንዲድኑ ጥሩ ውጤት እንዲያመጡ ያደረጋችሁ በሙሉ ምስጋና ማቅረብ እወዳለሁ። ዛሬ እንግዲህ ለእኛ ትልቅ ደስታና የምስጋና ቀን ነው የሚሆነው። ማመስገን እወዳለሁ። ወደ ስነስርዓቱ መሄድ እንችላለን። ሰዎች ያስፈልጉናል ምክንያቱም እንደምታቁት እንግዲህ ይሄ ድርጅት በግድ በራሳቸው እንዲሁ ትራንስፖርት ራይድ ይያዙ ነበር የሚሯሯጡ አሁን ለዚህ አይነት ደግሞ መኪና ሲያገኙ ሊስት ታማሚዎቹን ወደ ሆስፒታል ለመውሰድ አንዳንድ ደግሞ ግብይት የሚፈጽሟቸው ነገሮች በጣም አስፈላጊ ስለሆነ ደግሞ ደጋግሞ ክብረት ይስጥልን በወጣ ይተካንላለን እነሱ ምክንያቱም ሌሎችም ደግሞ ሌሎች ነገሮች ይሄንን አሪያነት አይተው ያደርጋሉ ብለን ተስፋ እናረጋለን። አቶ ነጋ ይልማን ወደዚህ ልጋብዝና እሳቸው ደግሞ አጣጣሪ ያለች መልእክት ካስተላለፉልን በኋላ የመኪና አረከከቡን እናደርጋለን። ባክሮት ባክሮ ወደዚህ እንትሉ በጭብጨባ ወደዚህ ሸኙ። ሰሩት ቶክሊን እንጣውት መኪናው ለማስረከብ እናንተም እንኳን ደስ አላችሁ። እኛም ደስ ብሎናል። እንግዲህ ወደፊት ደግሞ የበለጠ እንዲያደርጉልን እንጠብቃለን። እግዚአብሔር ይስጥልን። እናመሰግናለን። እንግዲህ እንደምታዩት ነው ግምቱ 5 ሚሊዮን እና ከዛ በላይ የሚያወጣ መኪና ነው። እጅግ ዘመናዊ መኪና እንኳን ደስ አላችሁ። እንኳን ደስ አላችሁ። ሳራ ግቢና ሳራ አንተ ከፈጠርክ ፍጣር አይደለ?
ክፍት ነው ሳራ ጊቪ ላይ እንትን በይ ክፍት ወይ ነው ያዝ ሳራ ጊቪ ላይ ዝም ብለሽ ለካሜራ አብራም ልጆቹ በዛ በቃ ሌሎቻችሁ ደግሞ እዛኛው ጋር አይችልም በቃ ሰላም ነው እግዚአብሔር ይመስገን ገቡ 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 እንገባለን እንገባለን በእኔ መኪና ስታይላሽ ይሄ ላሻሉ አንቺ ቲቸር አንቺ ነይ ነይ ሲመያ የኔ ነይ ነይ ያቆጣሉ አሁንም በዚህ ሰዓት ገቡ ገቡ ባላ ለሳሪ ሰጣት እንደ ይሄትም እኔ ከናንተ ወስዳለሁ ታንጫጩ ነበር ገና ደውላ ራት መጣ ደውላት Gas, Milan!